ሃይ ሰላም እንዴት ናችሁ የዚህ ቻናል ቤተሰቦች? ዛሬ ደግሞ በፓርት 2 ቪዲዮ እንደገና ተገናኝተናል። የምታስታውሱ ከሆነ ፓርት 1 ላይ ምክር ሰውን እንዴት መጠየቅ እንዳለብን አይተናል። ዛሬ ደግሞ በፓርት 2 ቪዲዮ ላይ ጊቪንግ አድቫይስ ኦር ሰጀስሽን እናያለን። ምክር ወይም አስተያየት ለሰዎች መስጠት እንዴት መስጠት እንዳለብን በእንግሊዝኛ እናያለን ማለት ነው። በዚህ አጋጣሚ ፓርት 1 ቪዲዮ ያላያችሁ ቪዲዮን ቼክ እንድታዩ ሪከመንድ አደርጋለሁ። ዛሬ ቀጥታ ወደ ፓርት 2 እንገባለን። ጊቪንግ አድቫይስ ኦር ሰጀስሽን። በብዛት ለሰዎች ምክር ስንሰጥ ሃድ በተርን ብንጠቀም ሞር ይመረጣል። ሌሎች ቃላቶችም አሉ። አሁን ሹድን እንጠቀማለን፣ ማስትን እንጠቀማለን። ግን በጣም ኮመንሊ ብዙ ሰዎች የሚጠቀሙት እንድጠቀሙም እኔ የሚመክረው ሃድ በተርን ብንጠቀም ሞር ይመረጣል። ስለዚህ ሞር ከቻላችሁ ሃድ በተርን ተጠቀሙ። ቀጥታ ወደ ኤግዛምፕሎቹ እንሄዳለን። ዩ ሃድ በተር ጎ ባይ ባስ። ዩ ሃድ በተር ጎ ባይ ባስ። በአውቶቡስ ብትሄድ ይመረጣል። አንድ ሰው አርፍጃለሁ እንትኖኛለሁ እያለ ምክር ከጠየቃችሁ እንደዚህ መመለስ ትችላላችሁ። ዩ ሃድ በተር ጎ ባይ ባስ። ብዙ መንገዶች አሉ፣ ግን በዚህ ቪዲዮ የምናየው ዛሬ ሃድ በተርን ብቻ በመጠቀም ይሆናል። ዩ ሃድ በተር ኮንሰልት ዶክተር። አንድ ሰው አሞኛል ያለ ምክር ቢጠይቃችሁ ሃድ በተርን በመጠቀም እንደዚህ ምክር መስጠት ትችላላችሁ። ሐኪም ብታማክር ይመረጣል። ሐኪም ብታማክር ይመረጣል። ዩ ሃድ በተር ኮንሰልት ዶክተር። ዩ ሃድ በተር ሃሪ አፕ። ዩ ሃድ በተር ሃሪ አፕ። ብትፈጥን ይሻላል። ብትፈጥን ይሻላል። አርፍጃለሁ ምን ልሁን ሰዓቱ ደርሷል ያለ አንድ ሰው ከጠየቃችሁ ብትፈጥን ይሻላል ለማለት ዩ ሃድ በተር ሃሪ አፕ ማለት ትችላላችሁ። በቃ ሃድ በተርን በመጠቀም የፈለጋችሁትን ሐሳብ እንደ ምክር መልክ ማስቀመጥ ትችላላችሁ። ዩ ሃድ በተር ዱ ኢት ራይት ናው። አሁኑኑ ብታደርገው ይሻላል። አሁኑኑ ብታደርገው ይሻላል። ዩ ሃድ በተር ዱ ኢት ራይት ናው። ዩ ሃድ በተር ዱ ኢት ራይት ናው። You had better take a taxi. You had better take a taxi. ታክሲ ቢትይዝ ይመረጣል። ታክሲ ቢትይዝ ይመረጣል። አንድ ሰው በእግር ተራምዶ ደክሞትም ወይም አርፍዶም ሊሆን ይችላል። ምን ባደርግ ይሻላል ያለ ቢጠይቃችሁ you had better take a taxi. ታክሲ ብትመርጥ ይሻላል ብላችሁ በሃድ በተርን በመጠቀም ምክር መስጠት ትችላላችሁ። ቅድም እንዳልካችሁ ፓርት 1 asking for advice እንደ ሰጀስሽን የተስተካከለ አሪፍ ቪዲዮ አለ። እሱ እንድታዩ ሪከመንድ አደርጋለሁ። ላይክ ሼር ማድረጋችሁ እንዳትረሱ። ስለተከታተላችሁ በጣም ቴንክ ዩ።